ሰላም ጤና ይስጥልን ተመልካቾቻችን፣ የአርትስ ቨርቹዋል ባዛር እንዳማረበት እንደቀጠለ ነው የሚገኘው። እኛ ደግሞ ለእናንተ ለተመልካቾቻችን የምትፈልጉትን ምርት አውቃችሁና መርጣችሁ እንድትገበያዩ በማሰብ እንግዲህ የተለያዩ ጥራትና አይነትን በማከል ለእናንተ ለተመልካቾቻችን እያስቃየን እያስመለከትናችሁ እንገኛለን። ወቅቱ የኮሮና ቫይረስ ጊዜ ነው እና የተለያዩ ተቋማትና ተሳታፊዎች ርቀታቸውን ጠብቀው ነገር ግን በፍጹም ደግሞ ርቀታቸው ሳይገድባቸው እየተገበያዩ በአርትስ ቨርቹዋል ባዛር እየተሳተፉ ይገኛሉ። እኛም እንግዲህ የተለያዩ አጋር አካላትና ተቋማት ተሳታፊዎችን እዚህ በመጋበዝ የሚሰጡት አገልግሎትና ምርት ምንድን ነው ስንል ከእናንተ ጋር እናስተዋውቃችኋለን። ከተገበያየን በኋላ እንዴት ነው በያለንበት ቦታ ሆነን የምንፈልገውን ምርት ወይም ደግሞ የመረጥነውን እቃ ማግኘት የምንችለው የሚለውን ደግሞ እዚህ ስቱዲዮችን የዚሞል ዋና ስራ አስኪያጅ ዶክተር ተመስገን ገብረ ህይወትን ጋብዘንላችኋል። አብራችሁን ቆዩ። ዶክተር ተመስገን እንግዲህ እጅግ አድርጌ አመሰግናለሁ እዚህ ድረስ አክብረውን ስለመጡ። እስቲ እንዴት ነው አርትስ ቨርቹዋል ባዛር ግብይቱ ምን ይመስላል? እስካሁን ድረስ ያለው ሁኔታ ምን ይመስላል? አርትስ ቨርቹዋል ባዛር አገራችን ውስጥ የመጀመሪያው ጊዜ የተደረገ ቨርቹዋል ባዛር ነው። አሁን ካለው ነገር ጋር ደግሞ በጣም ትልቅ አስተዋጽኦ ያደርጋል ብለን እናስባለን። ሰው የእኛ ፓርት እዚህ ውስጥ ደግሞ ሰው የተገበያየውን ነገር ካለበት ቦታው የሚፈልገው ነገር መርጦ ከጨረሰ በኋላ ቤቱ ማድረስና ያው ግብይቱ መፈጸም ነው። ያህን ነው የምንሰራው። እስካሁን ድረስ ጥሩ እየሄደ ነው ብዬ አስባለሁ። አሁን ደግሞ የሚቀላቀሉን የተለያዩ ድርጅቶች ይኖራሉ በቅርቡ። መልካም። ያው የተለያዩ ድርጅቶችም እዚህ ላይ እየተሳተፉ ነው የሚገኘው። ያው ኮሮና ቫይረስ ከወለዳቸው አንደኛው መልካም አጋጣሚ አርትስ ቨርቹዋል ባዛር ነው። አንዳንድ ጊዜ ችግር ሲመጣ አይምሯችን ብሩህ የሆነና ለችግሩ መፍትሄ ለማምጣት የተለያዩ ነገሮችን እንሰራለን። አርትስ ቨርቹዋል ባዛርም ከዚህ የሚጠቃለል ነው። እስቲ እንደው እቃ ለማግኘት ቢፈልጉ ምንድን ነው ፕሮሰሱ? እንዴት ነው ወደሚፈልጉበት ቦታ ወይም ደግሞ በያሉበት ቦታ ሆነው ምርት ማግኘት የሚችሉት? እስቲ እሱ ንገረን። ያው ዚሞል ማለት የኢታ ሶሉሽንስ ፒኤልሲ አንደኛው ምርት ነው። የኛ የቴክኖሎጂ ካምፓኒ ነው። የተለያዩ ቴክኖሎጂ ካምፓኒዎች እናመርታለን። ሶ ዚሞል ማለት የኢኮሜርስ ወይም ኦንላይን ግብይትና ዲሊቨሪን ያካተተ አፕሊኬሽን ነው። ሶ ዚሞል ውስጥ የሚታየው ምን ፕሮዳክት ወይም አፕሊኬሽኑን ከፕሌይ ስቶር ወይም ከጉግል ስቶር በማውረድ ወይም ዚሞል ሾፕ ዶት ኮም ላይ በመሄድ የምትፈልጊውን ምርት ወይም ከተለያዩ ሾፖች ከ110 በላይ ሾፖች አሉ። ከዛ ውስጥ የምትፈልጊውን ነገር ከመረጡ በኋላ መጨረሻ ላይ ቼክ አውት ስናደርግ ከፈለግን በአሞሌ ኤሌክትሮኒካሊ ወይም ደግሞ በካሽ በመክፈል የምንፈልገውን ነገር ቤት እናደርሳለን ማለት ነው። ይሄም ደግሞ ሁሉ ነገር ዲጂታሊ እና ያለ ስልክ ንክኪ ወይም ያለ ሰው ንክኪ የሚካሄድ ነገር ነው። ሶ ከባዛሩ ጋር የሚያገናኘው ነገር ምንድነው? ቲቪ ላይ ሆነሽ ባዛሩን በምታይ ጊዜ የምትፈልጊውን ፕሮዳክት ዚሞል ላይ ማግኘት ስለምትችይ አፕሊኬሽኑን በማውረድ ወይም ደግሞ ዌብሳይት ላይ በመሄድ የምትፈልጊውን ፕሮዳክት በመምረጥ ቤትሽ ድረስ ያመጡልሻል ማለት ነው። ሶ በአሞሌ ዋሌታችን መክፈል እንችላለን በቀላሉ ወይም ደግሞ ካሽ ኦን ዴሊቨሪ መክፈል እንችላለን። መልካም። የፍጥነቱ ጉዳይስ እንዴት ነው? አሁን አንድ ሰው ምርትና አገልግሎቱን ለማግኘት ቢፈልግ የፍጥነቱም ጉዳይ ያሳስበዋል። በሚፈልገው ሰዓት ለማግኘት እንዴት ነው ማድረግ ያለበት? እንዴት ነው እናንተስ ተጽዕኖአችሁ እዚህ ላይ? ኦልሞስት አሁን ከ70 በላይ ሬስቶራንቶች ጋር እንሰራለን። ከ9 በላይ ትልቅ ሱፐርማርኬቶች ኢትዮጵያ ውስጥ አሉ ከሚባሉት ጋር፣ ከተለያዩ መጠጥ አምራቾች ጋር እንሰራለን። ከተለያየ የኮቪድ-19 እነዚህ ማስክ ምናምን ከሚያመርቱ ጋር እንሰራለን። ስለዚህ እዚህ ነገር ውስጥ ያው ምግብም ስላለ ምግብ ደግሞ ቶሎ መድረስ ያለበት ነገር ነው። ሶ ከሁሉም ዴሊቨሪ ከ45 ደቂቃ በላይ የሚበልጥ ዴሊቨሪ የለንም አዲስ አበባ ውስጥ ሙሉ በአዲስ አበባ ውስጥ ማለት ነው። እና ደግሞ ይሄ ነገር ደስ የሚለው አፕሊኬሽኑን ዳውንሎድ ካረግሽው ሞተረኛ የት እንዳለ ትራክ ማድረግ ትችያለሽ አንቺ ጋር እስኪደርስ ድረስ ማለት ነው። ሶ በአንድ ሰዓት ባነሰ ጊዜ ውስጥ የምትፈልጊው ነገር አዘሽ ከፍለሽ ቤትሽ ማድረስ እንችላለን ማለት ነው። ያው የዋጋውም ጉዳይ ያሳስባቸዋል ብዬ አስባለሁ ተመልካቾቻችን። የዋጋው ጉዳይስ እንዴት ነው? ተመጣጣኝ ነው ወይ? እስቲ እሱንም ንገረን። አሁን ለምሳሌ ብዙ ጊዜ ከፍሬሽ ኮርነር ሰው ብዙ ጊዜ አስቤዛ ይገዛል፣ የሳምንቱን አስቤዛ። ሰው ከቤቱ ሳይወጣ ቤቱ ኮንፈርት ላይ ሆኖ የሚፈልገውን ነገር አዞ ጨርሶ እኛ ዴሊቨር ስናደርግለት ለመጀመሪያ 3 ኪሎ ሜትር 50 ብር ነው የምናስከፍለው። ከዛ በኋላ 7 ብር ነው የሚጨምረው። ትልቁ አዲስ አበባ ከአንድ ጫፍ እስከ አንድ ጫፍ ብናደርስ ራሱ 150 ብር ነው የሚሆነው ማለት ነው። አይ ቲንክ ሪሌቲቭሊ ደግሞ ከሚገዛው እቃ አንጻርና ካለው ዲስታንስ አንጻር በጣም ሪሌቲቭሊ ቺፕ ነው ብለን እናስባለን። አቨሬጅ ግን የኛ ዴሊቨሪ ፕራይስ 60 ብር ነው የሚሆነው። መልካም። በዚህ ላይ የምትናገረው ነገር ካለ ማስተላለፍ የምትፈልገው ነገር ካለ እድሉ ልስጥ። ያው ዚሞልን አፕሊኬሽኑን በማውረድ ይህን ቨርቹዋል ባዛር ፓርቲስፔት በማድረግ የሚፈልገው ነገር ስፔሻሊ ደግሞ የአመት በዓል ላይ ያለን ግብይት ከፍሬሽ ኮርነር፣ ከሸዋ፣ ከባምቢስ፣ ከ አባድር ሱፐር ማርኬት የሚፈልጉትን ነገር ቢያዙ ቤታቸው እናደርሳለን። ወጥተው በዚህ ጊዜ ኮቪድን የመጨመር ቻንሱ ከማብዛት
ከቤት ቁጭ ብሎ ማዘዝን የመሰለ ነገር የለም እና ብዙ ሰውም እየለመደው ነው። የበለጠ ሰውም ቢጠቀሙ አፕሊኬሽኑን ኢዝሊ ዚሞል ብለው ከፕሌይ ስቶር ወይም አፕል ስቶር ማውረድ ይችላሉ፣ ወይም ደግሞ ዚሞል ሾፕ ዶት ኮምን መጠቀም ይችላሉ። ይሄ ውጭ ሀገር ላለ ሰውም ደግሞ ኢትዮጵያ ውስጥ መግዛት ለሚፈልግም ይሰራል። ይህን ነገር ይህን እድል የሚጠቀሙ ጥሩ ነው ብዬ አስባለሁ። እሺ፣ በጣም አመሰግናለሁ ዶክተር ተመስገን ገብረ ህይወት እዚህ ድረስ መጥተው ስለሰጡን ገለጻ። ተመልካቾቻችን እንግዲህ ምርት ስለምትፈልጉ በያላችሁበት ቦታ ሆናችሁ የፈለጋችሁትን ነገር ለማግኘት ለምትፈልጉ አርቲስ ቨርቹዋል ባዛር አማራጭ ነው። ዚሞል ደግሞ ዲሊቨር በማድረግ ወይም እናንተ ጋር በማድረስ አስተዋጽኦ ያደርጋል ማለት ነው። ተመልካቾቻችን አሁንም አርቲስ ቨርቹዋል ባዛር እንደቀጠለ ነው። አብራችሁ እንድትቆዩ አሁንም እጋብዛለሁ።